Hello everyone. በተለያየ ቦታዎች ላይ ሆናችሁ ይሄንን ቪዲዮ በAK Tube የከፈታችሁትን ሁሉ ሰላም እላችኋለሁ። ስሜ አብርሃም ይባላል። እንግዲህ አንዳንዶቻችሁ እየደወላችሁ፣ አንዳንዶቻችሁ ሜሴጅ ያደረጋችሁ፣ አንዳንዶቻችሁ ደግሞ በአካል ስታገኙኝ ወደ ትምህርት እንድመለስ እንዳስተምር የገፋፋችሁኝን ሁሉ እጅግ አድርጌ ላመሰግናችሁ ወዳለሁ። እንዴት ጥሩ ነገር እንደሆነ ልነግራችሁ አልችልም። ላንድ መምህር እባክህ አስተምር፣ እባክህ ሌሎችን ሊጠቅም የሚችል ነገርን ይዘህና ብሎ ሐሳብ የሚሰጠው ሰው ሲያገኝ እጅግ በጣም ጉልበት ይሆነዋል እና ያ ነገር ለኔ ጉልበት ሆኖኝ ዛሬ እንግዲህ በጣም ብዙ ክፍሎችን ያለውን ኮርስ አዘጋጅቼ ወደ እናንተ ይዤ መጥቻለሁ። በሚቀጥለው አዲስ ዓመቱን ሙሉ ይሄንን ትምህርት በዝርዝር የማስተምራችሁ ነው የሚሆነው። ስለዚህ ላለፉት 5 ዓመታት ያህል ከኔ ጋር ትምህርትን ትከታተሉ የነበራችሁ፣ ለሌሎች ሰዎች የነገራችሁ፣ ዩቲዩቡን ሰብስክራይብ ያደረጋችሁ ሁሉ በእርግጠኝነት ትጠቀማላችሁ። ስለዚህ ከኔ ጋር እንድትቆዩ የምለቃቸውን ትምህርቶች ሁሉ እንድትከታተሉ፣ ሌሎች ደግሞ እንዲያገኙት ደግሞ እንድታጋሩ እጠይቃችኋለሁ። ዛሬ ምን አይነት ኮርስ ነው ይዘህ የመጣኸው? ምንድን ነው ልታስተምር የፈለግከው ብላችሁ ከጠየቃችሁኝ ስማርት እንግሊሽ ፎር ኤቭሪዋን፣ ማንኛውም እንግሊዘኛ ቋንቋን ማጥናት የሚፈልግ ማንኛውም እንግሊዘኛ ቋንቋን መማር የሚፈልግ በየትኛውም ደረጃ ላይ ያለ ተማሪ ይህንን ኮርስ መከታተል ይችላል። ስማርት ያልኩበት ዋናው ምክንያት ምንድን ነው? ቀለል ባለመልኩ ትምህርቱን ለማስተላለፍ ስለምሞክር ነው። ስማርት እንግሊሽ ኦኬ፣ ኢዚ በሆነ መንገድ፣ ቀላል በሆነ መንገድ ለእናንተ እዚህ ውስጥ በዚህ ኮርስ ውስጥ የታመቀውን እውቀት ለእናንተ የማስተላልፍ ስለሆነ ስማርት እንግሊሽ በሚል ርዕሱን ሰጥቼዋለሁ ማለት ነው። ለማን ነው ይሄ ኮርስ የሚሰጠው? ዋት ዩ ዊል ለርን፣ ምንድን ነው ይህንን ኮርስ ልዩ የሚያደርገው? ምንድን ነው በዚህ ኮርስ ውስጥ በተከታታይ የምትማሩት? ኦኬ፣ ምንድን ነው የምንማረው የሚልም ጥያቄ ራሱ ብታነሱ እነዚህን 7 ነገሮች የምትማሩ ይሆናል። ልክ አንድ ኬክ ለመጋገር የምትነሳ ሴት ኬኩን ከመጋገሯ በፊት ምንድን ነው የምታደርገው? ኬኩ ውስጥ የሚገቡ የተለያዩ ንጥረ ነገሮች፣ ኬኩ ውስጥ የሚገቡ የተለያዩ ቅመሞች ትመርጥና እነዛን ቅመሞች ኬኩ ውስጥ በትክክል ካስገባች በኋላ ኬኩን ስትጋግረውና ኬኩን ጋግራ ጨርሳ ለሌላ ሰው ስታቀርበው ያ ኬክ የሚጣፍጥ ይሆናል። ነገር ግን ከዛ ውስጥ የተወሰነ ነገር፣ የተወሰነ ኤለመንት፣ የተወሰነ ኢንግሪዲየንት ቢጎል ኬኩ ሲቀመስ ቴስትለስ ይሆናል ወይም ደግሞ ጣዕም አልባ ይሆናል። ልክ እንደዚህ ሁሉ እንግሊዘኛ ቋንቋ ውስጥ የተለያዩ ቋንቋውን ፕሮፐር እንዲሆን የሚያደርጉ፣ ቋንቋውን ፎርማል እንዲሆን የሚያደርጉ፣ ቋንቋውን መደበኛ እንዲሆን የሚያደርጉ የተለያዩ የቋንቋው ኢንግሪዲየንትስ የተለያዩ የቋንቋው ኤሌመንቶች አሉ። አንደኛው ሜካኒክስ ነው። እንግሊዘኛ ቋንቋ ውስጥ ምን አለ? ሜካኒክስ አለ። ልክ አንድ የተበላሸ መኪናን ለማስተካከል የሚፈልግ አንድ ሜካኒክ ምንድን ነው የሚያደርገው? ቡለኖቹን ይፈታል። ቡለኖቹን ከፈታ በኋላ በውስጡ ያለውን ችግር ካከመ በኋላ ቡለኖቹን መልሶ በቦታዎች ላይ ያደርጋል። እንግሊዘኛ ቋንቋ ውስጥ ልክ እንደዚሁ ሁሉ የተለያዩ ቋንቋውን ኢምፕሮፐር የሚያደርጉ፣ ቋንቋውን ኢንፎርማል የሚያደርጉ፣ ቋንቋውን የሚያበላሹ ጽሑፍ በምትጽፉ ጊዜ ጽሑፉን ከጻፋችሁ በኋላ ያንን ሐሳባችሁን በተለየና በተዛባ መልኩ እንዲረዳ የሚያደርጉ የተለያዩ ነገሮች አሉ። እነዚህ ትኩረት ሊሰጥባቸው ይገባል። ለምሳሌ ብንወስድ አንደኛው ምንድን ነው? አንደኛው ፓንክቹዌሽን ነው። ስርዓተ ነጥቦች አሉ። ይሄ ስርዓተ ነጥብ የቱጋ ፉል ስቶፕ እንደምታስገቡ፣ የቱጋ ኮማ እንደምታስገቡ፣ የቱጋር ደግሞ ጥያቄ ምልክት እንደምታደርጉ፣ እነዚህን ሁሉ በትክክል ካላወቃችሁ ሐሳባችሁ ግልጥ ሆኖ ለሌላ ሰው ሊደርስ አይችልም። ስለዚህ በዚህ ውስጥ
punctuationን ሰፋ አድርገን ምን መለከት ነው የሚሆነው ከዚ በተጨማሪ ደግሞ about spelling okay የተለያየ ሰው spellingዎችን ይስታል እነዚህን እንዴት ነው አድርገን ለናጠና እንዴት ነው በቋንቋችን ውስጥ properly ልንጠቀምበት የሚገባው የሚለውን እሱ ላይ ትኩረት አድርጌ የማስተምር ነው የሚሆነው ሁለተኛ ደግሞ ይህ ኮርስ የሚያተኩርበት ክፍል about word choice ስለ ቃላት ምርጫ በሰፊው የምንማር ነው የሚሆነው አንዳንድ ቃላቶች ተመሳሳይ ድምጽ አላቸው ነገር ግን የተለያየ ትርጉም አላቸው ተመሳሳይ ድምጽ እንዲሁም የተለያየ ትርጉም ያላቸውን ቃላቶች እየመረጥን የምናጠና ነው የሚሆነው በተጨማሪ ደግሞ about word order ስለ ቃላት ስደራ የምንማር ነው የሚሆነው በትክክል ቃላቶች ሲሰደሩ ቋንቋ ውስጥ መልእክትን ማስተላለፍ የሚችሉ ስለሚሆን we will study about word order በአራተኛ ደረጃ ደግሞ ስለ word form የምንማር ነው የሚሆነው ስለ ቃላት form ኦኬ ስለ ቃላት ቅርጾች ጭምር የምንማር ነው የሚሆነው የትኛው subject ከየትኛው verb ጋር አብሮ ይሄዳል የትኛው verb የትኛውን ጊዜ ይገልጻል የሚለውን በጥልቀት ቀለል ባለ መልኩ የምናጠና ነው የሚሆነው እንደገና ደግሞ we will study about parts of a sentence ስለ አረፍተ ነገሮች ክፍል ኦኬ የተለያዩ ክፍሎች አሉ አረፍተ ነገሮች ውስጥ እነሱን እናጠናለን about parts of speech ስለ ንግግር ፓርቶች ደግሞ ሰፋ አድርገን የምንመለከት ነው የሚሆነው እነዚህን ታዲያ በቀላሉ ለናንተ ወደፊት በዝርዝር የማስተምር ነው የሚሆነው ያው እንደምታውቁት አንድ ቪዲዮ ከሰራው በኋላ በስተመጨረሻ በውስጤ ሳስበው ሳሰላስለው የነበረውን ሐሳብ ደግሞ እንደ ምክር ለሌሎች ሰዎች ሼር አረጋለሁ ከኔ ጋር የነበራችሁ ሰዎች ይሄንን ታውቃላችሁ እና ዛሬ ሼር ማደርጋችሁ ለእናንተ የሚጠቅማችሁ ለእናንተ ወደ እውነት መንገድ የሚወስዳችሁን አንድ ሐሳብ ሼር ማድረግ ፈልጋለሁ ይሄ ሐሳብ ምንድነው forgiveness ወይም ደግሞ ይቅርታ ይሰኛል የይቅርታ ኃይል በጣም አስገራሚ ነው አሁን ምናልባት ከሰዎች ጋር ተጋጭታችሁ ምናልባት ሰዎች አስቀይመዋችሁ ምናልባት ሰዎች ከርተዋችሁ ወይም ገንዘብ ሰጣችኋቸው አልሰጣችሁኝም ብለው ከርተው ግን ውስጣችሁ የታመመ ሰዎች ያላችሁ ሰዎች ካላችሁ ዛሬ በዚህ ቪዲዮ እንጠይቃችሁ ይቅር እንድትሉ ነው ምናልባት የቤተሰብ አባል ሊሆን ይችላል የቅርብ ጓደኛችሁ ሊሆን ይችላል አስቀየሟችሁ አስከፍቷችሁ ከነቀያማችሁ ከነመከፋታችሁ አብራችሁ ያላችሁ ተማሪዎች አብራችሁ ያላችሁ ሰዎች ልትኖሩ ትችላላችሁ ስለዚህ ዛሬ ይቅር እንድትሉ ይቅርታ ደግሞ full stop የለውም there is no full stop in forgiveness ምን ማለት ነው ትላንትና እኮ ይቅር ብዬ ነበር ዛሬ ደግሞ እንዴት ይቅር ላለሁ ብላችሁ ልትሉ ትችላላችሁ no ሁሉ ጊዜ ይቅርታ ላይ ያለው ምንድነው ኮማ ነው ዛሬም ይቅርታ ላላችሁ ነገም ይቅርታ ላላችሁ ወደፊትም ይቅርታ ላላችሁ ስለዚህ በይቅርታ መንፈስ ውስጥ ሆናችሁ በይቅርታ አስተሳሰብ ውስጥ ሆናችሁ ተከታታይ ቀናትን እንድትኖሩ ላሳስባችሁ ፈልጋለሁ እከሌ በጣም ነው ያስቀየመኝ ይቅርታ ለለውም ካላችሁ ይቅርታን እንድትለማመዱ ይቅርታን እንድንለማመድ ሌሎች ሰዎችም ደግሞ ይቅርታን እንዲለማመዱ እንድታግዟቸው ላበረታታችሁ ፈልጋለሁ እንግዲህ ይሄ ቪዲዮ እዚህ ጋር ያቆማል ቀጣይ ቪዲዮዎችን ደግሞ በሳምንት 2 ቀን ማክሰኞና ሐሙስ ይጀላችሁ እመጣለሁ ስማርት እንግሊሽ ኮርስ ፎር ኤቭሪዋን ከኔ ጋር ይቀጥላል አብራችሁኝ ስትሆኑ በርካታ ጠቀሜታዎችን የምታገኙ ነው የሚሆነው የኔ ቪዲዮ ስለተከታተላችሁ እጅግ አድርጌ አመሰግናለሁ ሰብስክራይብ ያላደረጋችሁ ያው ከዚህ በፊትም እንደምል ሰብስክራይብ አድርጉ የኛ ቻናል የትምህርት ቻናል ነው የኛ ቻናል ሰዎችን የሚጠቅም ነገርን የሚያስተላልፍ ነው ስለዚህ ላይክ ያላደረጋችሁ ላይክ አድርጉ ኮሜንት ያላደረጋችሁ አስተያየት መጻፍ የምትፈልጉ ለኔ ፐርሰናሊ እንዲደርሰኝ የምትፈልጓችሁ አስተያየቶች ካሉ ከታች ጻፉልኝ እነዛን አስተያየቶች አንብቤ ትኩረት የማደርግ ነው የሚሆኑ ጥያቄዎችም ካሉ የሚቀጥለው ቪዲዮ ላይ ይጀመጣለሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ በእያላችሁበት ፈጣሪ ይጠብቃችሁ ደና ሁኑ ቻው